እንዴት ናችሁ ሰላም ናችሁ ወይ እኔ በጣም ደህና ነኝ እግዚአብሔር ይመስገን በእያላችሁበት ሰላማችሁ ይብዛላችሁ ዛሬ ይዤላችሁ የቀረብኩት ልዩ ሆነ ጤናማ የሆነ ምግብ ነው ይዤላችሁ የቀረብኩት ለመጀመሪያ ጊዜ ቻናሌን ለምትመለከቱ ኤኒ ቪዲዮን ከወደዳችሁት ላይክ አድርጉ ላይክ ስታረጉ ኮሜንት ስታረጉኝ እኔ ሰፖርት ታረጉኛላችሁ ማለት ነው ምንድነው መሰራው ዛሬ በጣም ልዩ ሆነ ካቤጅ ጥቅል ጎመን በካሮትና በቲማቲም የተጠበሰ በጣም እንዴት ደስ እንደሚል ልነግራችሁ አልችልም ይሄን ዳቦ ቪዲዮ ላይ አልሰራውትም በዚህ ዳቦ ነው ምንበላው ከፈለጋችሁ እናንተ በእንጀራም ከወጥ ቦን አርጋችሁ በእንጀራ መብላት ትችላላችሁ እኔ ግን በጣም የምወደው ይሄንን ጎመን የተጠበሰ በዳቦ ሲበላ ነው የምወደውና ይሄን ዳቦ አሁን ነጋገርኩት ትኩስ ነው እንዴት እንደሚያምር ልነግራችሁ አልችልም ይሄንን ከፈለጋችሁ ለሚቀጥለው ቪዲዮ ሰራላችኋለሁ በጣም ነው የሚያምረው ሶፍት ነው ሶ ቢዩቲፉል እና በዚህ ነው መንበላው እስከ መጨረሻው ተከታተሉኝ ከወደዳችሁት ላይክ እና ኮሜንት ማድረጋችሁ እንዳትረሱ ወደ ስራችንን እንሂድ የጥቅል ጎመን ጥብሳችን የሚያስፈልጉን ነገሮች ምንድናቸው እዚህ ጋር አንድ ጥቅል ጎመን አለኝ ሁለት ካሮት አለኝ ሁለት ቲማቲም አለኝ የሎ ሽንኩርት አለኝ እና ቴላፒያን አንድ ጃፓኒስ ቴላፒያን አለኝ እነዚህ ሚኒ ፔፐሮች አሉኝ እና አንድ 3 ነጭ ሽንኩርት አለኝ በመጀመሪያ ሽንኩርታችንን እንጠብሳለን ጋዜን እናረግና አግለዋለሁ ቶሎ እንዲግልልኝ ኦኬ እንደዚህ ጥብስ ነገር ስጠብሱ ኦሊቭ ኦይል በጣም ሃይ ላይ ስታረጉት ኦሊቭ ኦይል እንዳያቃጥልባችሁ አቮካዶ ኦይል ኦር ቬጂቴብል ኦይል ተጠቀሙ አቮካዶ ብትጠብሱት እሳቱን የመቋቋም ኃይል አለው በጣም ሃይ ካላረጋችሁት ኦሊቭ ኦይል መጠቀም ትችላላችሁ ሽንኩርቴ እንዲ ስላይስ አድርጌ ነው የምጠቀመው እንዲ ስላይስ አደርጋለሁ ሽንኩርቴንም እንደዛው አጥፋለሁ መጀመሪያ ስኪኑን አንሱት ኦኬ ዘይቴን እጨምራለሁ አቮካዶ የምጠቀመው መጥበሻ ሰፋ ያለ መጥበሻ ነው ለመጥበስ በደንብ እንዲመቸኝ አንድ 3 ቴብል ስፑን ኦር 2 ከግማሽ ዘይት ጨምራለሁ አቮካዶ ዘይታችን ግሎልናል ሽንኩርቴን ጨምራለሁ ለብ ነው ማረገው ሁሉ ነገር እንዲሞትብኝ አልፈልግም ሽንኩርታችን ይጠበስ ሽንኩርታችን የተጠበሰ ካሮቴን እንዴት ነው የምከትፈው እንትን ማረጋው በመክተፊያ በቢላዋ አልከትፍም እንደዚህ ነው ማረጋው በዚህ በስኪን ማንሻው እንደዚህ አድርጌ አነሳዋለሁ ጥቅል ጎመናችንን እንዴት ነው የምንከትፈው ሁለት ቦታ መጀመሪያ እንደሚበቃችሁ ያህል መጠን ተጠቀሙ እኔ አንዱ ግማሹ ይበቃኛል ከዛ እንዴት ነው የምከትፈው
እንጨት ስለማልፈልግ እንደዚህ ስላይስ ነው የማደርገው በትንንሹ ድረስ አጥቤዋለሁ እኔ ያጠብኩት ገላውን ያጠብኩት ለምን ጥቅል ጎመን ሙሉ ከተፋችሁ በኋላ ስታጥቡት ውሃ ይወልዳል እና እንደዛ እንዲሆን ስለማልፈልግ ገላውን ብቻ አጥቤዋለሁ ካሮታችንን እንጨምራለን ለብ አረጋዋለሁ ካሮታችን ይጠበስ ትንሽ ለብ ካለ በኋላ ጥቅል ጎመኑን ጨምረዋለሁ ይጠበስልኝ እንደዚህ ስንተነ ልክ በስኪማንሻው ስታረጉት ካሮቱ በጣም ደስ ነው የሚለው ይበስት በልጥራቱ እንዴት እንደሚል ኦኬ ትንሽ ይጠበስልን እንደዚህ ኦኬ እየተጠበሰ ቃሪያዎችን ከትፋለሁ ስላይስ ነው ማረጋው ካሮቱ ቶሎ ስለሚል ስስ ስለሆነ እንዲሞት አልፈልግም በጣም ብዙ ስለማልፈልግ ጥቅል ጎመኔን እጨምርና ጥቅል ጎመኔን ጨምሬ ካሮታችን እንዳይሞት ሁሉ ነገር ለብ ስለሆነ በጣም እንዲሞት አልፈልግም በጣም ሲሞት በውስጥ ያለው ኒውትሪሽን አታገኙትምና እንደዚህ ለብ እናደርጋለን ቃሪያን ስላይስ አደርጋለሁ ቲማቲሜን ከትፋለሁ ቲማቲሜንም እንደዚህ ስላይስ ነው የማደርገው ለብ ስላለ ጥቅል ጎመናችን ለብ ስላለ ቲማቲማችንን እንጨምራለን ተበስልን ትንሽ መጥበሻሽ ከረከራል ጎመን ተጠብሷል ቃሪያን እንጨምራለሁ
ጨው ጨምራለሁ የሚበቃንም ያህል ጨው ጨምሩ እንደ መጠናችሁ እኔ የሚበቃኝን ያህልም ጨምረው ሳይበዛ ከዛም ብላክ ፔፐር ጨምራለሁ ብላክ ፔፐር በጣም ሄልዚ ሆነ ነው በእውነት በጣም ሄልዚ really nice ይሄንን ስትፈልጉ ከጎን በሽሮ አርጋችሁ ስትፈልጉ እንደዚህ በጎመን ብቻ ማነው በዳቦ አርጋችሁ መብላት ትችላላችሁ ኦኬ ትንሽ ስጋ መጥበሻ ጨምራለሁ ለቴስት ቴስቱ በጣም አሪፍ ይሆናል መጥበሻ ተጨምሩበት ሞስተርሻለሁ አሁን ቃሪያን ጨምራለሁ ትንሽ ቤዘው ለቴስት ጨምራለሁ ይበቃዋል ይሄንን ይመስላል እንግዲህ ዛሬ ስራችን በጣም ጤናማ ሰው ሄልዚ በእውነት እንደዚህ ሙክክ ብሎ አልበሰለም ለብ ነው ያለው በጣም ለአይን ራሱ እንዴት እንደሚያምር ልነግራችሁ አልችልም ይመስላል እንግዲህ የዛሬ ስራችን ልዩ ነው በእውነት እስቲ ልቅመሰው oh my god ዳቦ ጋግሬ ያለው ትኩስ ዳቦ ነው በጣም የሚጣፍጥ ዳቦ ነገ የሚቀጥለው ሰራላችኋለሁ እንዴት እንደሚያምር ዳቦ ልነግራችሁ አልችልም በእውነት ካቤጁ ላለማዳነቅ በጣም so delicious ነው በጣም so delicious ዋው በእውነት በጣም አሪፍ ነው ዳቦ ራሱ እንዴት ሶፍት የሆነ ነው ታይ ደስ እንደሚል ዋው so delicious በጣም የሚጣፍጠው እንደዚህ ሰርታችሁ ተጠቀሙ ለብ ያለ ጥቅል ጎመን ካሮታችሁም ለብ በጣም ይጣፍጣል ሱፐር ሄልዚ ነው ይሄን ይመስላል እንግዲህ ዛሬ ስራችን በሌላ ምግብ እስከምንገናኝ እንግዲህ ደህና ሁኑ ደህና ሰንብቱ ባይ